ተነስተልኝ የፈንታሌ ሚዲያ ቤተሰቦች በዛሬው የዜና ጥንቅራችን የተባበሩት መንግስታት ድርጅት ጦርነቱ ተባብሷል ብሏል። በአማራም በትግራይ በአፋርም ጦርነቶች እንደሚታዩ ሰፋ ያለ ሪፖርት አቅርቧል። እሱንም እንዳሰዋለን። በትግራይ ከ40 በመቶ በላይ ሰዎች ለከፍተኛ የምግብ እጥረት መዳረጋቸው ተዘግቧል። ሌላው ኢትዮጵያ የ10 ብር አንድ እንቁላል በሚሸጥበት አገር በአል ማክበሯ የእንቁላል በአል ማክበሯ አስገራሚ ሆኗል። በዚህ ላይ ሰዎች የሰጡትን አዝናኝና አስተማሪም አስተያየቶች እናካፍላችኋለን። የኤርትራ ስደተኞች በግዳጅ በግብጽ መንግስት ወደ አስመራ እየተመለሱ መሆናቸው ተቃውሞ ገጥሞታል። በተለይ እስረኞቹ ሲመለሱ ከፍተኛ ኢሰባዊ ድርጊት ይገጥማቸዋል ሲል የሂማን ራይትስ ዎች ተቃውሞን የዘገበበትንም እናካፍላችኋለን። የህዝብ ተወካዮች ምክር ቤትም 90 ቢሊዮን ብር በላይ በጀት አጽድቋል። እሱንም እናካፍላችኋለን። ሌላው ጋዜጠኛ ያየሰው ሽመልስ ላይ የተቆረጠው የእስር ትዕዛዝ ተነስቷል። እሱም ሌላው የዜናችን አንድ ክፍል ነው። እነዚህን ዜናዎች ጠቅለል አድርገን ጥልቀት ባለው ሁኔታ እናካፍላችኋለን። እናንተ ቻናላችንን ላይክ፣ ሼር፣ ሰብስክራይብ አድርጉ። እስከመጨረሻው በትግስት ያዳምጡን። በትግራይ 40 በመቶ ሰዎች ለከፍተኛ የምግብ እጥረት ተዳርገዋል። የዓለም ምግብ ፕሮግራም ባካሄደው ግምገማ በትግራይ 40 በመቶ የሚጠጉ ሰዎች በከፍተኛ የምግብ እጥረት ውስጥ ሲሆኑ በጦርነቱ በተጎዱት በሰሜን ኢትዮጵያ ክፍሎች ውስጥ በአጠቃላይ ከ9 ሚሊዮን በላይ ሰዎች የሰብአዊ እርዳታ እንደሚያስፈልጋቸው አመላክቷል። እንዲሁም የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በሰሜን ኢትዮጵያ የከፋ ረሃብ ሊከሰት እንደሚችል ስጋቱን አስቀምጧል፣ አስጠንቅቋል። በትግራይ በተደረገው አስቸኳይ ጊዜ የምግብ ዋስትና ግምገማ 83 በመቶ የሚሆነው ህዝብ የምግብ ዋስትና ችግር አጋጥሞታል ብሏል። በዚህ ሳቢያ ቤተሰቦች ያላቸውን ምግብ ሁሉ አሟጠው በመጨረሳቸው ጥራጥሬ ብቻ መመገብና የሚመገቡትም የምግብ መጠን ለመቀነስ መገደዳቸው ተገልጿል። ከተመጣጠነ ምግብ አንጻር ግምገማው ከአምስት ዓመት በታች የሆኑት ትግራይ ውስጥ ከሚገኙ ልጆች መካከል 13 በመቶ እና ከነፍሰ ጡር ሴቶች ግማሹ ያህል እንዲሁም ጡት የሚያጠቡ እናቶች ተለያዩ ችግሮች በሚያጋልጡ ሁኔታ የተመጣጠነ ምግብ ችግር ገጥሟቸዋል ብሏል። በተጨማሪም የዓለም ምግብ ፕሮግራም በአማራ ክልል በቅርቡ በተካሄደው ጦርነት ምክንያት ባለፉት 5 ወራት የረሃብ ሁኔታ ከእጥፍ በላይ መጨመሩን አስታውቋል። በዚህም ሳቢያ ከአምስት ዓመት በታች ከሆኑ ሕፃናት መካከል አማራ ክልል ከሚገኙ 14 በመቶ እንዲሁም 1/3 የሚሆኑት ነፍሰ ጡርና የሚያጠቡ እናቶች የተመጣጠነ ምግብ ችግር አጋጥሟቸዋል ብሏል። በአፋር ክልል ደግሞ በጦርነቱ ምክንያት በተከሰቱ መፈናቀሎች ምክንያት ረሃብና የተመጣጠነ ምግብ ችግር መጠኑ ከፍ ማለቱን ድርጅቱ አስታውቋል። በቅርቡ የተሰበሰበው መረጃ እንዳመለከተው በክልሉ ከአምስት ዓመት በታች ከሆኑ ሕፃናት መካከል 25 በመቶ የተመጣጠነ ችግር አጋጥሟቸዋል። በአፋር ክልል ውስጥ ከአንድ ዓመት በላይ የዘለቀው ጦርነት ወደ ተቀሰቀሰበት የትግራይ ክልል የረድኤት ድርጅቶች የእርዳታ ለማቅረብ ፈታኝ ሁኔታዎች እንደገጠማቸውም ተናግረዋል። የጋዜጠኛ ያየሰው ሽመልስ የእስር ትዕዛዝ ተነሳ። በፌዴራል የመጀመሪያ ፍርድ ቤት ጋዜጠኛ ያየሰው ሽመልስ ታስሮ እንዲቀርብ የሰጠውን ትዕዛዝ አንስቷል። በፌዴራል የመጀመሪያ ፍርድ ቤት በ0905/2014 ዓ.ም የፌዴራል ፖሊስ ኮሚሽን ጋዜጠኛ ያየሰው ሽመልስን አስሮ እንዲያቀርብ ያስተላለፈውን ትዕዛዝ የፌዴራል አንደኛ ደረጃ ፍርድ ቤት ማንሳቱን አስታውቋል። በህመም ምክንያት በቀጠሮ ቀን መገኘት ያልቻለው ጋዜጠኛ ያየሰው ለፍርድ ቤቱ ያቀረበው ማስረጃ ተቀባይነት በማግኘቱ ታስሮ ይቅረብ የተባለው ትዕዛዝ ተነስቶለታል። ጋዜጠኛ ያየሰው ሽመልስ የኢትዮ ፎረም ኦንላይን ሚዲያ መስራች ሲሆን በኢትዮጵያ የፖለቲካ የኢኮኖሚና የዲፕሎማሲ ጉዳዮች ላይ የሚያተኩር ዝግጅቶች ያቀርባል። እስካሁን ባቀረባቸው ዘገባዎች ከ87 ሚሊዮን በላይ ተመልካቾች ማግኘት ችሏል። በቅርቡም ወደ ስራ ይመለሳል ተብሎ ይጠበቃል። የተባበሩት መንግስታት ጦርነቱ ተባብሷል ለመተንበይም
አደገኛ ነው አለ። በትግራይና በተለያዩ አዋሳኝ አካባቢዎች ውጊያዎች መኖራቸውን በሰሜን ኢትዮጵያ ያለው ሁኔታ አሳሳቢና ሊተነበይ የማይችል አድርጎታል ሲል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ገለጸ። ውጊያዎቹ በመራብ ትግራይ በአማራና በትግራይ ክልል አዋሳኝ አካባቢዎች በአፋር ክልል በሰሜን ጎንደር በዋግምራ በሰሜን ወሎ ዞኖች ሪፖርት መደረጉን ኦቻ በዛሬው ዕለት ጥር 20 2014 ዓመተ ምህረት ባወጣው ሪፖርት አስታውቋል። ኦቻ እንዳለው በተጨማሪም በትግራይ ክልል በሚገኙ በደቡብ ምዕራብ ሽራሮ ከተማ በወልቃይት ጸገዴ እንዲሁም በመራብ ዞን ሁመራ አካባቢዎች ውጊያው ቀጥሏል። በአፋር ክልልም መጋሌ ረፍቲ በርሃሌ ዳሎልና አብላ ጦርነቱ መኖሩን ሪፖርቶች ደርሰውኛል ብለዋል ተመድ። በአፋር ክልል ያለው ጦርነት በትግራይ ኃይሎች ሆነ በአፋር ክልል በኩል ዕውቅና ተሰጥቶት የተነገረ ቢሆንም በሌሎች አካባቢዎች ያሉ ውጊያዎች በተመለከተ ከፌደራል መንግስት የተሰጠ መግለጫ እስካሁን የለም። የቀጠሉት ግጭቶች የዜጎችን ህይወት ለበለጠ ለአደጋ ያጋለጡ እንደሆነ የተቆመው የተባበሩት መንግስታት ድርጅት መግለጫ ሰብአዊ እርዳታን ለማድረስም እንቅፋት እንደተፈጠረ አጽንኦት ሰጥቶ ተናግሯል። በትግራይ ክልል በሰመራ በአብላ መቀለ ኮሪደር እንዲሁም በአፋርና በአማራ ክልሎች ለተጎዱ አካባቢዎች እርዳታ ማድረስ አልተቻለም ተብሏል። በአፋር በተደረገው ጦርነት ባለፉት ሳምንት ብቻ በአስር ሺዎች የሚቆጠሩ ዜጎች ተፈናቅሏል ሲል ሪፖርቱ አመላክቷል። ተፈናቃዮቹ በአሁን ወቅት በኡርዲክ ጉቤ በዞን 2 ረብቲና አፍዴራ ከተማ በሚገኙ 3 የመጠለያ ጣቢያዎች ላይ ገብተዋል። ቀደም ሲል የነበሩ ተፈናቃዮች ጉዳይ እልባት ሳያገኝ አዲስ የመፈናቀል ጉዳይ መከሰቱ ቀድሞውንም አስቸጋሪ ሆነው የሰብአዊ እርዳታ አቅርቦት አጣብቂኝ ውስጥ እያስገባ መሆኑን የተባበሩት መንግስታት ሪፖርት ያሳያል። በትግራይ አዋሳኝ አካባቢዎች የተደረጉ ውጊያዎችን ተከትሎ ከአፋርና አማራ ክልሎች ቁጥራቸው ያልታወቀ ተፈናቃዮች ወደ ውቅሮ አጽቢና አጉላ ወረዳዎች ደርሰዋል። በአማራ ክልል ሰሜን ጎንደር እንዲሁም የተፈናቃይ ዜጎች ሪፖርት ኦቻ እንደደረሰው አስታውቋል። ለአዲሶቹ ተፈናቃዮችም ምግብ፣ የድንገተኛ አደጋ መጠለያ፣ ምግብ ነክ ያልሆኑ እቃዎች፣ ውሃና የንጽህና መጠበቂያዎችና የሕክምና አገልግሎት ተደራሽነት አስፈላጊ መሆናቸውንም አስምሮ ገልጿል። በሳምንቱ ውስጥ የተፈናቀሉ ዜጎች ወደ መጡበት መመለሳቸው ሪፖርት መደረጉን ጠቅሶ በአፋር ክልል በዋግ 50ና በኢዋ መጠለያ ካምፖች የነበሩ 30 ሺህ ተፈናቃዮች ወደ ጭፍራና ኢዋ ወረዳዎች መመለሳቸውን ተናግሯል። አብዛኞቹ በፍቃደኝነት የተመለሱ ቢሆንም የተወሰኑት ያለ ፍቃዳቸውና ተገቢ የኑሮ ድጋፍ ሳያገኙ መመለሳቸውን ሪፖርቱ ይጠቁማል። ከጦርነቱ ጋር በተያያዘ የወደሙ የተበላሹና የተዘረፉ እንደ ትምህርት ቤቶች፣ የጤና ተቋማትና የውሃ አገልግሎቶች የመሳሰሉ የህዝብ መሰረት ልማቶች ሳይስተካከሉ መመለስ ምቹ እንዳልሆነ ኦቻ አስረድቷል። በትግራይ ከ8800 በላይ ተፈናቃዮች ወደ ምስራቅ መካከለኛው ደቡብና ደቡብ ምስራቅ ዞኖች ባሉ የመኖሪያ ስፍራዎች ከታህሳስ መጀመሪያ እስከ ጥር አጋማሽ ድረስ መመለሳቸውን ሪፖርቱ ያሳያል። በተጨማሪም በሰሜን ምዕራብ ዞን ከ3300 በላይ ሰዎች ወደ አዲ ሀገራይ ወረዳ መመለሳቸው ተነግሯል። በአጠቃላይ በትግራይ ያለው የሰብአዊ እርዳታ ሁኔታ የገመገመው ሪፖርቱ በአፋር እየተካሄደ ባለው ጦርነት ምክንያት ከታህሳስ መጀመሪያ ጀምሮ በሰመራ አብላ መቀለ ኮሪደር በኩል ምንም አይነት የሰብአዊ እርዳታ ወደ ትግራይ መድረስ በምድር አልተቻለም። ከሐምሌ ጀምሮ 1338 የእርዳታ ጭነት መኪናዎች ወደ ክልሉ የገቡ ሲሆን ይህም እርዳታው ከሚያስፈልገው 5.2 ሚሊዮን ህዝብ 10 በመቶ በታች የሚሆነውን ብቻ ነው ማዳረስ የተቻለው ተብሏል። በክልሉ ያለው የምግብ አቅርቦት እየተመናመነ መሆኑን ያሳወቀው ኦቻ አጋሮች ያላቸው ድርጅቶች ከሶስት ቀናት በፊት የነበራቸው ምግብ ክምችት 1000 ሜትሪክ ቶን ሲሆን ይሄውም 20000 ሰዎችን በአንድ ዙር የሚመግብ ነው ብሏል። በተመጣጠነ ምግብ ችግር የሚሰቃዩ ሰዎችን ለመንከባከብ የሚያስፈልጉ የአልሚ ምግቦች ክምችት ማለቁንም አስታውቋል። ክልሉ በነዳጅ እጥረትም ከፍተኛ ችግር ያጋጠመው ሲሆን በሰመራ ከተማም ከ155000 ሊትር በላይ ነዳጅ የጫኑ መኪኖች አሁንም ፍቃድ በመጠባበቅ ላይ መሆናቸውን ሪፖርቱ ያሳያል። ከናሴ 22 ጀምሮም ከሁለት የዓለም ምግብ መኪናዎች በስተቀር ምንም አይነት ነዳጅ ወደ ትግራይ እንዲገባ ፍቃድ አለመሰጠቱን ከሪፖርቱ መረዳት ይቻላል።
የነዳጅ ጥረቱም የረዴት ድርጅቶች የምግብ የውሃ መዳይትና ሌሎች አስፈላጊ እርዳታዎች ስርጭት ላይ ከፍተኛ ጫና መፈጠሩን ተገልጿል። ከጦርነቱ ጋር ተያይዞ በትግራይ ክልል መሰረታዊ የሚባሉ አገልግሎቶች መብራት፣ ውሃ፣ ስልክ፣ ትራንስፖርት፣ የባንክ አገልግሎቶች አሁንም እንደተቋረጡ ናቸው። ኤርትራዊ ስደተኞች ለፕሬዝዳንት ኢሳያስ መንግስት መተላለፋቸው ተቃውሞ ገጠመው። ዓለም አቀፉ የሰብአዊ መብት ተሟጋች Human Rights Watch የግብጽ ባለስልጣናት ጥገኝነት ጠያቂ ኤርትራውያንን በኃይል ወደ አገራቸው ከመለስ እንዲቆጠቡ ጠይቀዋል። የመብት ድርጅቱ ጥር 19/2014 ዓመተ ምህረት ባወጣው ሪፖርት እንደሚለው የግብጽ ባለስልጣናት ህፃናትን ጨምሮ ጥገኝነት ጠያቂ ኤርትራውያንን ወደ ትውልድ አገራቸው ያለ ፍቃዳቸው እንዲመለሱ እያደረጉ ነው። ታህሳስ 15/2014 ዓመተ ምህረት ግብጽ 24 ጥገኝነት ጠያቂ ኤርትራውያን ወደ አስመራ መልሳለች። ከዚህ ቀደም ባሉት ጥቂት ወራት ደግሞ ሌሎች 15 ኤርትራውያን መመለሷ ታውቋል። ታህሳስ አጋማሽ ላይ ወደ ኤርትራ እንዲመለሱ ከተደረጉት ኤርትራውያን መካከል 9 ታስረው ከነበሩበት በግብጽ ፖሊስ ካይሮ ወደሚገኘው ኤርትራ ኤምባሲ የተወሰዱ ሲሆኑ በኤምባሲ ወደ ኤርትራ ለመመለስ የፍቃደኝነት ቅጽ ላይ ተገደው እንዲፈርሙ መደረጋቸውን Human Rights Watch በሪፖርቱ አስታውቋል። የመብት ተሟጋቹ ምንጮቼ ነገሩኝ እንዳለው Human Rights Watch ኤርትራውያን በማይገባቸው አረብኛ ቋንቋ የተጻፈ ስምምነት ላይ ፊርማቸውን እንዲያኖሩ ተገደዋል ብሏል። የሰብአዊ መብት ተሟጋቹ በኃይል ወደ ኤርትራ እንዲመለሱ የተደረጉ ሰዎች ስቃይና እጅግ አስከፊ የሆነ አያያዝ ያጋጠማቸው ሲሆን ያሉበትም አድራሻ ያልታወቁ ሰዎች አሉ ሲል ስጋቱንም አስቀምጧል። ግብጽ ወደ አገራቸው ሲመለሱ እስርና ስቃይ የሚጠብቃቸው ኤርትራውያን በኃይል ከመለስ ተቆጥባ የጥገኝነት ጠያቂ መብታቸውን ልትፈቅድ ይገባል ሲሉ የሂማን ራይት ዎች መካከለኛው ምስራቅ እና የሰሜን አፍሪካ ምክትል ዳይሬክተር ጆ ስትሮክ አሳስበዋል። እንደተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን አሃዝ ከሆነ በግብጽ ውስጥ የተመዘገቡ 20778 ኤርትራውያን ስደተኞችና ጥገኝነት ጠያቂዎች አሉ። ከነዚህ ውጪ በግብጽ ያልተመዘገቡ ኤርትራውያን ስደተኞች ቁጥር ምን ያህል እንደሆነ አይታወቅም። Human Rights Watch እንደሚለው ታህሳስ 15 ላይ ወደ ኤርትራ ባህል እንዲመለሱ የተደረገው ኤርትራን በተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ያልተመዘገቡ ናቸው። የሰብአዊ መብት ተሟጋቹ ግብጽ ጥገኝነት ጠያቂዎችን እስር፣ ስቃይና ለህይወት አስጊ ወደሚሆንበት የትውልድ አገራቸው ባህል መመለሷ የዓለም አቀፍ ህግጋትን የሚጻረር ነው ብለዋል። Human Rights Watch የግብጽ ባለስልጣናት ስደተኞችን በኃይል ወደ ኤርትራ ከመላካቸው በላይ የስደተኞችን ከፍተኛ ኮሚሽን አገልግሎት እንዳያገኙ እየከለከሉ ሲሉም ይከሳሉ። ኤርትራውያን ስደተኞች በግብጽ እስር ቤቶች በተጨናነቀ ሁኔታ በቂ ምግብና የህክምና አገልግሎት ተነፍገው ይገኛሉ ሲል Human Rights Watch ከሷል። ኤርትራ መንግስት በHuman Rights Watch ባወጣው በዚህ ሪፖርት ላይ እስካሁን የሰጠው ምላሽ የለም። እኛም ዘገባችንን እስካጠናከርንበት ድረስ ከየትኛው ድረገጽ ማግኘት አልቻልንም። ኢትዮጵያ አንድ እንቁላል 10 ብር የሚሸጥበት ሀገር የዓለም አቀፉን እንቁላል ቀን በኢትዮጵያ ለሶስተኛ ጊዜ ማክበሯ ግርምት ፈጥሯል። በተለይ የእንቁላል በዓል የማክበር ዋናው መሪ ቃል የአብዛኛውን ህብረተሰብ ትኩረት አግኝቷል። ብዙም ሰዎች ምላሽ ሰጥተውበታል። እንዲህም ይላል የዘንድሮ እንቁላል ቀን እንቁላልን በመመገብ የተሻለ እንኑር በሚል መሪ ቃል የግብርና ሚኒስቴር አክብሮታል። ይህንን ዜና የሰሙትና ምላሻቸውን ከሰጡት ሰዎች መካከል አንዳንዶቹን እናስደምጣችሁ። አቶ ቢኒያም አምበሴ በሚኒስትሩ ኦፊሻል ገጽ ላይ በሰጡት አስተያየት የእንስሳት ዘርፉን ጨፍልቃችሁ መላውን አሳጥታችሁ አንድ የዶሮ እንቁላል 10 ብር በገባበትና ባለቤት ያጣ ሴክተር ላይ ሆናችሁ ስትሳለቁ ትንሽ አያሳፍራችሁ? ለዘርፉ ቦታ ሳትሰጡ የሰማይ ወፍ የጣለችውን እንቁላል ነው የምትጠብቁት? የምን እንቁላል ቀን ነው የምትቀባጥሩት? ትንሽ ሼማ ይዛችሁ የእንቁላል ቀን ስትሉ ብለዋል። ልጅ ባልቻን በበኩላቸው እኔም ለው እንቁላል ከውጭ እናስገባለን የተባለው ነገርስ የት አደረሳችሁት ሲሉ ጠይቀዋል። አቶ ኢሳያስ ደሳለኝ በበኩላቸው የዶሮ መኖ በኩንታል ከ3000 ብር በላይ ነው። በዚህ ምክንያት አንድ እንቁላል 10 ብርና ከዛ በላይ የተሸጠ ነው።
ስለዚህ መኖ አቅርቦት ላይ መስራት የግድ ይላል ካልሆነ ስለ እንቁላል መመገብ አፈ ታሪክ ይሆናል ብለዋል ከሚል መሐመድም እንዲህ አሉ ኢትዮጵያ ላይ በዶሮ እርባታው ስርነቀል ተአምራዊ ስራ ካልተሰራ በስተቀር ዛሬ እንቁላል ቀን አክብረናል በቀጣይ እንቁላል የበላንበትን ቀን እንደ በዓል ማክበራችን አይቀሬ ነው ሲሉ ከተውላቸዋል አለማየው ተገኝ ዶሮ 800 እንቁላል 8 ብር ሆኖ እንቁላልና ዶሮ መመገብ ጥሩ ነው ማለት ስላቅ ነው ብለዋል ወይዘሮ እቴነሽ ካሳ እየቀለዳችሁ መሆን አለበት ሲሉ ብርሃነ መስቀል ካሳውን ወሬ ብቻ ብለዋል አሸናፊም እንቁላል መብላት ዜጎች ባቆሙበት ዘመን የምን እንቁላል ቀን ነው የምታወሩት የሚወራ ብለዋል ሲሳይ ሆርሳ ነገም ያስኳል ቀን አክብረው የቀረችውን ባጀት ይጨርሷታል ብለዋል ቢንት ሰይድ በበኩሉ ጌታ ሆይ ትግስቱን ስጠኝ ሲል በዜናው ተደናግጧል በላይ በርዛ በበኩሉ የእንቁላል ነጋዴዎቹ ዘመዶች ሳይሆኑ አይቀሩም ብለዋል በዓሉን ያከበሩት ፈቃዱ በላይ አስደናቂ ጥያቄ አቅርቧል የፖስተከው አንተ ራሱ እንቁላል ተበላለህ ወይ ሲለው ጠይቆታል በውቀት ገበየው የወተት ቀን የእንቁላል ቀን የቅቤ ቀን የቆዳ ቀን የሌጦ ቀን የማር ቀን የስጋ ቀን ያሳ ቀን ወዘተ ያላችሁ በጀቱን አታወራርዱ ሲል ግብርና ሚኒስትርን መክሮታል ምርት ቀን ለካ ለዛ ነው ያለውትሮ እንቁላል ዛሬ አማረኝ እንኳን ቁርሴን በላው ብሏል አብዲማን አታፍሩም እንዴ ሽሮም ያቃተን ነው ምን እንደምታሾፉት ብሏል በለጠ በርሄ እንዲማለ መጨረሻ ላይ ፍላጎትና አቅርቦት ፈጽሞ ተቀራረበ አይደለም በዚህ ላይ ዋጋው ከህብረተሰቡ የኑሮ ደረጃ የተጋነነ ነው ለዚህም እንደምክንያት የሚቀርበው የመኑና ለዶሮ እርባታ የሚያስፈሉ ግብአቶች ከአቅም በላይ ዋጋ መኖር እንደሆነ ይገለጻል ለዚህ መፍቴ እንቁላል ከዩክሬን ማስመጣ ሳይሆን መንግስት ችግሮቹን በመፈተሽና የመፍትሄ አቅጣጫዎችን በማስቀመጥ ገበሬውን ወጣቱን ሌሎች ባልሀብቶች በዘርፉ እንዲሰማሩና ተጠቃሚ እንዲሆኑ ማድረግ የተሻለ ነው ሲል ምክሩን ለግሷል አሳያ ለማየው አይማላገጣለ አንድ እንቁላል ከ10 ብር በላይ የተሸጠ ሳያፍር ለዛውም ግብርና ሚኒስትር እንቁላልን በመመገብ ነው ወይስ እንቁልልጮ ቀን የተከበረው ዜና ብላችሁ ስትሰግቡ እንኳን ትንሽ አይሰቀጥጣችሁም ብሏቸዋል በጦርነቱ የተፈጠሩ ኢ መደበኛ አደረጃጀቶችን ወደ መደበኛ አደረጃጀት ለመክተት ስምምነት ተደረሰ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመረው የፌደራል ጸጥታ ምክር ቤትና የክልል ርዕሰ መስተዳድሮች ውይይት በሀገሪቷ ጸጥታ ሁኔታ ላይ በመከረበት ስብሰባ የመከላከያ ሰራዊትና የክልል ጸጥታ ኃይሎች በጥናት ላይ ተመስርተው በትግራይ ኃይሎች ላይ እርምጃ እንዲወስዱ አቅጣጫ መቀመጡ ተነግሯል። አሁን ያለውን አንጻራዊ ሰላምና ጸጥታን አጠናክሮ ማስቀጠል እንደሚገባ በመድረኩም ተመክሮበታል ተብሏል። በተለይ ህገወጥ እንቅስቃሴዎችን ማስቆምና በጦርነቱ ምክንያት የተፈጠሩ ኢ መደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባ ከፌደራል የክልል አመራሮች ከስምምነት መደረሱ ታውቋል። ስማቸው እንዳይተከስ ለፈንታል ሚዲያ ስታየት የሰጡት አንድ ባለሙያ በአንዳንድ ቦታዎች በመንግስት ውስጥ ሌላ መንግስት ያለ ስኪ መስል በአደባባይ በግል ጠባቂዎች ታጅበው ሲሄዱ እየታየ ባለበት ጊዜ የመንግስትና የክልል አመራሮች ሁሉንም ኃይሎች ወደ መደበኛ አደረጃጀትና ተጠያቂነት ያለው ስርዓት ለመዘርጋት መስማማታቸው ከወዲሁ ሳይቃጠል በቅጠል በመሆኑ ከህዝብ ከፍተኛ ድጋፍ ይሰጣዋል ብለዋል። በተጨማሪም የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነ በአገሪቷ ቀጣይ ስጋት ሊሆኑ የሚችሉ ጉዳዮች ከወዲሁ መስመር የማስያዝና የማስተካከያ እርምጃ ሊወሰድ እንደሚገባ በውይይት ክፍለ ጊዜው ማንሳታቸው ተጠቁሟል። በተያያዘም የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው የአሸባሪ ቡድኖችን እንቅስቃሴ በመገምገም እርምጃ መውሰድ የሚቻልበትን ሁኔታ ከመመልከት ባለፈ አሸባሪዎች ላይ እርምጃ መውሰዱን የተመለከተ አቅጣጫ ተቀምጧል ሲሉ ተናግረዋል ተብሏል። እንዲሁም ህገወጥ የመሳሪያ ዝውውር የኮንትሮባንድና መሰል እንቅስቃሴዎች የተገመገሙ ሲሆን በውስጥ ያሉ ችግሮችን ከመፍታት ባለፈ ቀጠናው ላይ ሰላምን ማስጠበቅና ሀገራዊ ግንኙነቱን ማጠናከር ላይ አቅጣጫዎች ተቀምጧል ብሏል።
የተቀመጡት አቅጣጫዎች ሆነ የተደረሰባቸው ስምምነቶች የፌደራል ሆነ የክልል የጸጥታ አካላት አስተዳደሮች በየደረጃው ተግባራዊ ያደርጉታል ተብሎ ይጠበቃል። በተያያዘ ዜና የኢትዮጵያ ፌደራላዊ ዴሞክራሲያዊ ሪፐብሊክ መንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ አገራዊ ጉዳይ ላይ ትናንት በሰጡት መግለጫ የመከላከያ ሰራዊት በተሟላ ቁመና ላይ ብቻ ሳይሆን ህብረ ብሔራዊ ዘመቻ ከመካሄድ በፊት ከነበረው ሁለት እጥፍ አቅም መፍጠሩን ገልጸዋል። ሰራዊቱ በአገር ውስጥ ከሚፈጠሩ ችግሮች ባሻገር ከሌሎች የሚመጡ የትኛውንም ችግር ለመቀልበስ በሚያስችል የዝግጅት ደረጃ ላይ ይገኛል ብለዋል። ከዚህ አንጻር አሉ ዶክተር ለገሰ የሚያሰጋ የጸጥታ ችግር የለም ብለዋል። የሰሜኑ ጦርነት ከተቀለበሰ በኋላ የመከላከያ ሰራዊቱ አቅሙን ያጎለበተ መምጣቱን የገለጹት ዶክተር ለገሰ በአሁኑ ወቅት በኦሮሚያ ጸጥታ ችግር ባለባቸው የተለያዩ አካባቢዎች የመከላከያ ሰራዊቱ ከኦሮሚያ ልዩ ኃይል ጋር ተቀናጅቶ እየሰራ እንደሚገኝ ተክሷል። በመሆኑም አሁን ባለው ነባራዊ ሁኔታ በኦሮሚያ ውስጥ የሚያሰጋ የጸጥታ ስጋት የለም ብለዋል። የህዝብ ተወካዮች ምክር ቤት ለመከላከያ ሰራዊት ተጨማሪ 90 ቢሊዮን ብር በጀት አጽድቋል። የህዝብ ተወካዮች ምክር ቤት ዛሬ በአካሄደው 3ኛ ልዩ ስብሰባ ለመከላከያ ሰራዊት ተጨማሪ 90 ቢሊዮን ብር በጀት አጽድቋል። በ2014 የበጀት ዓመት የፌደራል መንግስት ተጨማሪ በጀትና የወጪ አሸፋፈን ማስተካከያ ረቂቅ አዋጅ ለምክር ቤቱ ያቀረቡት በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ተጨማሪ በጀቱ ለሰራዊቱ ስንቅና ትጥቅ የሚውል ነው ብለዋል። ቻናላችን ሼር ሰብስክራይብ ላይክ ያድርጉልን።